ጸሎት አድርጌ የዛሬ ምሽት መልእክት ከማድረጌ በፊት አንድ ወንድም አንድ ነገር ስላሳሰበኝ በዚያ ዙሪያ ትንሽ ነገር ማለት ፈልጋለሁ። እንግዲህ አንዳንድ ጊዜ አንድን ነገር ለማድረግ ስንነሳ ብቻ ስለዚያ ጉዳይ ትኩረት እንሰጥና ወዲያው የምንረሳው የምንጥለው መሆን የለበትም። ወንድሜ ያሳሰበው ከአገልግሎቱ ጋር የሚሄዱ መጽሐፍትን በተመለከተ ትንሽ ጥቆማ እንዳደርግ፣ እሱም አንድ መጽሐፍ እያነበበ እንዳለ ነው የጠቆመው እና እኔ መንፈስ ቅዱስን በተመለከተ አሁን ለማስጠናት ባሰብኩ ጊዜ አይደለም ስለ መጽሐፍ መማር ነው ስለ መንፈስ ቅዱስ የማነበው። ብዙውን ነገር ደግሞ በደንብ ተከታትላችሁ ከሆነ ከመጽሐፍ ቅዱስ ነው እየጠቀስኩ ያለው። መጽሐፍ ቅዱሳችን በቂ መረጃዎች አሉት፣ በቂ ኢንፎርሜሽን አለ ስለ መንፈስ ቅዱስ። ግን የሚረዱን ብዙ መጽሐፍት ስላሉ እኔ በጣም ብዙ መጽሐፍት አሉ በመንፈስ ቅዱስ ዙሪያ ብቻ ሳይሆን መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ድረስ ማጥናት አለብን። ስለ መንፈስ ቅዱስ ስናነሳ ብቻ መሆን የለበትም ስለ መንፈስ ቅዱስ ማንበብ ያለብን፣ ስለ ስላሴ፣ ስለ ሌሎቹም ጉዳዮች፣ ስለ ደህንነት፣ ስለ ጸጋ፣ ስለ ሕግ ብዙ የተወናበዱ ነገሮች ስላሉ ከነዚያ ሁሉ ማምለጥ የምንችለው አርዕስት በአርዕስት ብዙ ነገሮችን እያነበብን እንደሆነ መጽሐፍትም ቢኖሩን በጣም ጥሩ ነው። በዚህ ዙሪያ እንግዲህ ብዙ ጊዜ ማሳለፍ ስለማልፈልግ የተወሰኑ መጽሐፎችን ስም ጠቅሳለሁ። ምናልባት የምትፈልጉ ገዝታችሁ ልታነቡ ትችላላችሁ። መጽሐፍ ቅዱሳችሁንም በጸሎት አንብቡ። ሌሎች እገዛ የሚያደርጉትን መጽሐፍት አንብቡ። በትንቢት መንፈስ ብዙ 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 ነገሮች አሉ ስለ መንፈስ ቅዱስ። ያንን እነዚያን መጽሐፍት እንኳን መጥቀስ አልፈልግም። በጣም ብዙ ሀሳቦች ስላሉ ማንበብ ትችላላችሁ። በአድቬንትስ ባይብል ኮመንትሪዎችም እንደዚሁ ብዙ ሀሳቦች አሉ፣ አንብቡ። ግን የተለዩ የተወሰኑ መጽሐፍት መግዛት የምትፈልጉ ሰዎች ካላችሁ ዲ ካሚንግ ኦፍ ደ ኮምፎርተር የሚል መጽሐፍ አለ፣ በሊሮይ ፍሩም ባለ ሰው የተጻፈ። ሪቫይቭ አስ አጌይን የምትል መጽሐፍ አለች፣ በማርክ ፊንሊ የተጻፈ። ትሪኒቲ በሶስት ሰዎች የተዘጋጀ በጣም ቆንጆ መጽሐፍ አለ። ዮር ፍሬንድ ሆሊ ስፒሪት የሚል መጽሐፍ አለ፣ በሞሪስ ቬንደን የተጻፈ። ኒው ባይ ደ ስፒሪት የሚል መጽሐፍ አለ። ካሪዝማ ኦፍ ደ ስፒሪት የሚል መጽሐፍ አለ። እነዚህንም ማንበብ ትችላላችሁ። ደ ፕሮሚስ ኦፍ ደ ፋደርስ የሚል መጽሐፍ አለ። ደ ኤርሊ ኤን ደ ላተር ሬይ ኦፍ ደ ሆሊ ስፒሪት የሚል መጽሐፍ አለ። ሃው ቱ ቢ ፊልድ ዊዝ ደ ሆሊ ስፒሪት አድቬንቲዝምስ ግሬተስት ኒድ። በእውነት ነው። አዎ ለእኛ በጣም የሚያስፈልግ ነገር ካለ ስለ መንፈስ ቅዱስ ማወቅ፣ በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ መመራት ነው እና ጌቲንግ ቱ ኖው ደ ሆሊ ስፒሪት የሚል እነዚህ ሁለቱ በአንድ ሰው ነው የተጻፉት፣ ሮን ኢኤም ክሎሴት በሚል ሊቪንግ ደ ስፒሪት ፊልድ ላይፍ ዶግላስ የተባለ ሰው፣ ዶግላስ ኩፐር፣ ደ ጎልደን ኦይል። እነዚህ ጥቂቶቹ ናቸው። በጣም ብዙ መጽሐፍት አሉ። መጽሐፍ ቅዱሳችንን ሌሎች ማብራሪያ፣ መግለጫ፣ እገዛ ሊያደርጉ ከሚችሉት መጽሐፍት ጋር ሆነን በጸሎት እናንብብ እና እግዚአብሔር ይባርካችሁ። እንዳልኩት አንድ ጉዳይ በምነሳበት ጊዜ ብቻ ስለዚያ ጉዳይ መጸለይ፣ ማንበብ ብቻ ሳይሆን እጅግ አድርገን በየጊዜው ስለ እግዚአብሔር ቃል፣ ስለ እግዚአብሔር ቃል እውነት ማጥናት መመራመር አለብን። እንግዲህ ዛሬ የምናጠናው ሀሳብ የሚሽከረከረው መንፈስ ቅዱስ ለምንድን ነው የሚያስፈልገን? እስካሁን ካነሳናቸው ጉዳዮች ተነስተን መንፈስ ቅዱስ የማያስፈልገን ጊዜ፣ መንፈስ ቅዱስ የማያስፈልገን ሁኔታ፣ መንፈስ ቅዱስ የማያስፈልገን ነገር ጨርሶ የለም። ባለማወቃችን ስላልታደልን የምናውቅ እየመሰለን ለብቻችን ብዙ ነገር ስናደርግ ኖረናል። ደግሞ ትክክል ሊመስለን ይችላል። ሰው ከተሳሳተ ስህተቱን ሊረዳ አይችልም። ብዙ ጊዜ ለሰው መልካም የምትመስል መንገድ አለች፣ ፍጻሜዋ ግን የጥፋት መንገድ ናት የሚለው ለዚህ ነው። እግዚአብሔር መንፈስ ቅዱስ እንዲያሳየን ካልፈቀደ በስተቀር ትክክል የሚመስሉ ነገር ግን በጣም የተሳሳቱ ነገሮች አሉ። ስለ ካውንተር ፊት የተናገርኩትን ነገር አትርሱ። ካውንተር ፊት ዶላር ወይም ብር
እውነተኛውን ብር በሁሉም ነገር ነው የሚመስለው። ሙያ ያላቸው ሰዎች ካልሆኑ በስተቀር ለይቶ ማወቅ በጣም አስቸጋሪ ነው። ስለዚህ የሐሰትም ነገር እንደዛው ስለሆነ ያን ሁሉ ማምለጥ የምንችለው በጸሎት የእግዚአብሔርን ቃል ቀን ሌሊት ያነበብነውን ያስተዋልነውን ደግሞ የኖርን እንደሆነ ብቻ ነው። ይህን ሁሉ ሊያደርግልን የሚችል መንፈስ ቅዱስ ነው። እንጸልይ። እግዚአብሔር መንፈስ ቅዱስ ሆይ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ አንድ አምላክ የምትወደን በመልክህ በምሳሌህ የፈጠርከን ያንን በኃጢአት ባበላሸን ጊዜ ቤታችንን ሕይወታችንን ባጣን ጊዜ በዓለም ያለ አምላክ በሆን ጊዜ ተከትለህ ወጣህ። ልንወጣ ስንል ራሱ አልብሰህ ነው የሸኘህን። ቅጠል አገልድመን ነበር፣ ለሰከንድ የማይቆይ በፀሐይ ደርቆ ጠውልጎ ተፈርፍሮ የሚወድቅ እርቃናችንን መሸፈን የማይችል ሁልጊዜ ኃጢአተኞች ስለሆነ እንዲህ አይነት ልብስ ነው ለመልበስ የምንሞክር። ኃጢአታችንን፣ ድካማችንን፣ እርቃናችንን በራሳችን ምክንያትና ባዘጋጀናቸው የቅጠል ልብሶች ለመሸፈን እንሞክራለን። የተማደርስ በሰውም ፊት በእግዚአብሔርም ፊት አዋራጅ ነው ኃጢአት። ስለዚህ ልትሞትልን ቃል ገባ። ስለዚህም ቆዳ ልብሰ ሸኘህ፣ የሚቆይ ልብስ ለብሰን የማንራቆትበት አይነት ልብስ። ጌታ ኢየሱስ ክርስቶስ ሆይ ደህንነትን አዘጋጀልን። ደህንነትን ጽድቅን እንደ ካባ ደርቦልኛል የተባለው ያን ሁሉ እስከ ማድረግ ድረስ ወደህን ሕይወትን አሳልፈ ሰጠ። ሁሉን ነገር አድርገ ስታበቃ አሁን ደግሞ መንፈስ ቅዱስ የመጨረሻ ስራ በምድር ላይ እየሰራ ነው ያለው። መንፈስ ቅዱስን ያልሰማ ሰው፣ በመንፈስ ቅዱስ ያልተመራ ሰው፣ በመንፈስ ቅዱስ ያልተሞላ ያልተጠመቀ ሰው በየቀኑ በየደቂቃው በየሰከንዱ እሱን ጠይቆ ጠብቆ ምክርና መመሪያ አግኝቶ ያልተንቀሳቀሰ ሰው አይቀናለትም፣ የትም አይደርስም። ውጤት አልባ ፍሬ ቢስ ነው የሚሆን። ስለዚህ ጌታ ኢየሱስ ክርስቶስ ሆይ በዚች ምሽትም ተናገረ፣ እናስተውልህ ዘንድ፣ እናውቅህ ዘንድ፣ እንገዛልህ ዘንድ ስታስተምረን ማስተዋል እንድንችል ደግሞ ጸጋህን አብዛለን። ያስተማርከንን እንኖርበት ዘንድ ደግሞ አግዘን በኢየሱስ ስም አመን። እንግዲህ መንፈስ ቅዱስ የሚያስፈልገን ለምንድን ነው? ለሁሉም ነገር ነው። ግን አንድ ነገር ለማያያዝ እሞክራለሁ። እግዚአብሔር አምላክ ሕጉን ልሰጥ በሲና ተራራ ላይ በወረደ ጊዜ ራሱን ከመግለጹ በፊት ለሕዝቡ ከመናገሩ በፊት ሕጉን ከመስጠቱ በፊት ሕዝቡ ማድረግ የነበረበትን ነገር አስቀድሞ ለሙሴ ተናገረ። ይሄና መንፈስ ቅዱስ ከመውረዱ በፊት የእግዚአብሔር ሕዝብ ደቀ መዛሙርት ያደረጉት ነገር ተመሳሳይነት እንዳለው እግዚአብሔር ሕጉንም ሲሰጥ እንዴት ባለ ሁኔታ እንደመጣና እንደሰጠ ከዛ በፊት ሕዝቡ ምን ማድረግ እንደነበረበት መንፈስ ቅዱስ ከመውረዱ በፊት ደግሞ ሕዝቡ ምን ማድረግ እንደነበረበት እንዴት ባለ ሁኔታ እንደወረደ እናያለን። እና ምንድን ነው አድርጉ ያላቸው? እግዚአብሔርም ሙሴን አለው፣ ወደ ህዝቡ ሂድ፣ ዛሬና ነገ ቀድሳቸው፣ ልብሳቸውን ይጠቡ። በሶስተኛውም ቀን ህዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ሶስተኛውም ቀን ይዘጋጁ፣ መቀደስ፣ ልብሳቸውን ማጠብ፣ መዘጋጀት ነበረባቸው። እግዚአብሔር ከመውረዱ ህጉን ከመስጠቱ በፊት ምክንያቱም ዕብራውያን 12:14 ላይ ትቀደሱም ዘንድ ፈልጉ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። እነዚህ ሰዎች እንዲቀደሱ የፈለገበት ምክንያት ያለ ቅድስና ጌታን ማየት ማንም ስለማይችል ነው። ቅድስና የጽድቅ ፍሬ ነው። ጌታ ኢየሱስ ክርስቶስን ባመንበት ቅጽበት ወዲያው እንጸድቃለን። ወዲያው ብንሞት ሰማይ መግባት እንችላለን። በመስቀሉ ላይ የነበረውን ሌባ አስቡ። ጌታን አስበኝ ባለ ጊዜ ጸደቀ። እንዴት ያለ ክፉ ሰው ነበረ! እንዴት ያለ መጥፎ ታሪክ ነበረው! እንዴት ያለ መጥፎ ስራ የሰራ ሰው ነበር! በዚያ ምክንያት
የርግማት ሞት እየሞተ የነበረ ሰው ጌታን ሲቀበል ጸደቀ። ዳትስ ኢት። መጽደቅ በእምነት ወዲያው በክርስቶስ ስናምን የሚሆን ነገር ነው፣ የቅጽበት ስራ ነው። ቅድስና የምንለው ግን የምንቆይ ከሆነ ወዲያው የማንሞት ከሆነ ያ ጽድቅ በህይወታችን በፍሬ መገለጥ አለበት። ማመናችን በፍሬ መታየት አለበት። የአንድ ሳንቲም ሁለት ገጽታ ናቸው። ሁለቱም በክርስቶስ የሚሆን እንጂ የኛ ጥረትና የኛ ስራ ውጤት አይደሉም። ያኛው በእምነት ይሆናል። ያመነው እምነት ደግሞ በክርስቶስ ውስጥ ስንሆን፣ ክርስቶስ ህይወቱን በእኛ ስንኖር ጽድቅ ይባላል። ዮሐንስ 15ን በደንብ አንብቡ። እኔ በእናንተ እናንተም በእኔ ስትሆኑ ብዙ ፍሬ ታፈራላችሁ። ያለ ክርስቶስ ያለ እኔ አንዳች አትችሉም ይላል። ሁሉንም አንብቡ። እኔ ከምጠቅሰው የበለጠ እየሄዳችሁ መጽሐፍ ቅዱሶቻችሁን በደንብ አንብቡ። በቂ መረጃ አለው። ያለ ክርስቶስ የትም አንደርስም። ክርስቶስ ደግሞ ዛሬ በእኛ የሚኖረው በእኛ የሚሰራው ፍሬ እንድናፈራ የሚያደርገው በመንፈስ ቅዱስ አማካኝነት ነው። ሙሉ ኃላፊነት አለው መንፈስ ቅዱስ በዚች ምድር ባለው በእግዚአብሔር ስራ እና በእግዚአብሔር ሕዝብ ላይ። ያለ መንፈስ ቅዱስ ነገረ ስራችን ፍሬ ቢስ ነው የሚያ እኛም በቅዱስ ኑሮ እሱን ለመገናኘት እንድንዘጋጅ የተመከርንበትን ጥቅሶች ጥቂት ጥቅሶች ላምብ። ሁለተኛ ጴጥሮስ 3:11-12 የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል ይላል። እንደምን ልትሆኑ ይገባችኋል የሚለውን አማርኛ ከኔ በላይ ታውቃላችሁ እና ፈትፍታችሁ ተንትናችሁ እዩት። የይምሰል ነገር እኮ አይደለም እዚህ የምታየው። የግብር ይውጣሽ ስራ አይደለም። የያዝለቀቅ ነገር አይደለም። እንደ ደም ብዛት አንድ ከፍ አንድ ዝቅ የሚል ሃይማኖት አይደለም። እንደምን ልትሆኑ እንዲህ አይነቱን ኑሮ መኖር የምንችለው ቅዱስ መንፈስ በልባችን ሲያድር ነው። በሱ ስንሞላ በሱ ስንመራ ብቻ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጽድቅ ተገልጧል፣ ጸጋ ተገልጧል ይላል ቲቶ 2:11-13 ስታነቡ። ሰው ሁሉ በጸጋ ነው የሚድነው። የክርስቲያኑን ዓለም ዛሬ ስትጠይቁ ሁሉም ሰው የሚለው በጸጋ ድኛለሁ ሕግ ቀርቷልም የሚሉት ከዚህ የተነሳ ነው። አሁን በክርስቶስ ነው። አዎ እውነት ነው። ግን ምን ይላል ጥቅሱ ራሱ? በጸጋ መዳን ማለት እንደ ልባችሁ በኃጢአት ፈንጩ ማለት ነው? ስርዓቱን ሕጉን ጣሱ ማለት ነው? ጥቅሱ የሚለውን እንይስ። ይህም ጸጋ የዳንበት ጸጋ ኃጢአተኝነትንና ዓለማዊን ምኞት ኪደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ተመልከቱ እንዴት ያለ ጨርሶ ሰው በስጋው የማይሞክር አይነት ህይወት። በጸጋ ድነናል፣ እንደፈለግን እንሁን፣ ህግ መጠበቅ አያስፈልግም። እግዚአብሔር ይቅር ይበላቸው። እዚህ ራሱ የተገለጸውን ሶስት ትልቅ ነጥብ ነው ያለው። አንደኛው ኃጢአተኝነትና ዓለማዊ ምኞትን ክደን ይላል። ይህንን ክደዋል ወይ ሰው? እኔና እናንተስ ክደናል ወይ? ኃጢአተኝነትንና ዓለማዊ ምኞትን ክደን መኖር የምንችለው መንፈስ ቅዱስ ሲገዛን ነው። ለሱ ሁሉን ስንሰጥ ኢንካ እንግዲህ እኔ አልችልም ብለን ስናስረክብ የህይወታችን መሪ አማካሪ ትናንት ኢሳያስ 11 ላይ እንዳነበብኩት ሰባት የተለያዩ ትልልቅ ነገሮችን እንዳሳየው አይነት በህይወታችን ያን መፈጸም እንድንችል ኃይል የሚሰጠን እሱ ነው። የኃይል አምላክ የኃይል መንፈስ ይላልና ከዛም የተባረከውን የክርስቶስን ተስፋ ክብር መገለጥ እየጠበቅን ይላል። የክርስቶስን ዳግም ምጻት የምንጠብቀው መቼ መቼ ነው? እስኪ ራሳችን እንጠይቅ። ቤተ ክርስቲያን ስንመጣ ብቻ ነው? ክርስቲያኖች ባሉበት አካባቢ ስንሆን ብቻ ነው? ወይስ ሁልጊዜ ቀንና ሌሊት? መቼ እንደመጣ እናውቅማ። ተግተን ነው የምንጠብቀው? ለባሮቹ ኃላፊነት ሰጥቶ ሌላ ጋር የሄደን ሰው ይመስላል። እኩለ ሌሊት ይምጣ፣ ማታ ይምጣ፣ ሊነጋ ሲል ይምጣ፣ ዶሮ ሲጮህ ይምጣ፣ አይታወቅምና ትጉ ብሎ ነው የሄደው።
እንዲህ አይነት ህይወት እንድንኖር የሚያደርግ መንፈስ ቅዱስ ነው። ጠምዝዞ አንገታችንን ይዞ በግድ ሳይሆን ሁሉን ስንሰጥ ስንፈቅድለት፣ የኛ ድርሻ ይሄ ነው። እኔ አልችልም እነሆ ተረከበኝ ስንል፣ መስቀሉ ስር ጉልበታችንን ዝቅ አድርገን ራሳችንን ለሱ ስንሰጥ በእኛ እሱ ያርፍና ስራውን ይሰራል። በሶስተኛ ደረጃ ደግሞ ራስን መግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ይሄ ስልክ ትናንት የሚረብሽ ነበረ ነው፣ ባካችሁ ሚውት አድርጉት። በስም ጭምር ነው የምታየውና አታርጉት። ሚውት ካረጋችሁ ለምን አንሚውት ታረጋላችሁ? እና ራስን መግዛት፣ ራሱን የሚገዛ አገሪን ከሚገዛ ይሻላል ይላል የእግዚአብሔር ቃል። ራስን መግዛት የምንችለው መንፈስ ቅዱስ በእኛ ስላድር ነው። ይህ ነው ትልቁ አንዱ አደገኛ የሆነ ነገር በክርስቲያን ህይወት የሚንጸባረቅ። ሰው ራሱን አይገዛ፣ ሌላውን ለመኮነን አፉ አንደበቱ ሹል ነው፣ ቶሎ ይፈጥናል። ነገር ግን ራሱን አይገዛም። ሌሎችን በምንኮንንበት ኃጢአት ተጋድመን እንወድቃለን። ከዚህ መዳን የምንችለው ለመንፈስ ቅዱስ እጃችንና ልባችንን ስንሰጥ በጽድቅ የምንኖር የኃጢአት ህይወት የምንኖር ሰዎች የጽድቅ ህይወት መኖር አንችልም በራሳችን። ከእኛ ተፈጥሮ እኮ ውጭ ነው። ለዚህ ነው ክርስቶስ እኔ በእናንተ እናንተ በእኔ ስትሆኑ ያለው። አንደኛ ብዙ ፍሬ ታፈራላችሁ፣ ሁለተኛ አባቴ በዚያን ጊዜ በእናንተ ይከበራል። ይሄ እንዲሆን የምንፈልግ ከሆነ መንፈስ ቅዱስ ሊገዛን ሊቆጣጠረን አለበት። ይሄን እንዲያደርግ ደግሞ እኛ በፈቃዳችን ራሳችን መስጠት አለብን። አያስገድድማ። እግዚአብሔርን እየመሰል ይላል። እግዚአብሔርን መምሰል ቀላል ነገር አይደለም። የእኛ የኃጢአት ህይወት የኃጢአት ተፈጥሮ በዚያ ዝንባሌ የተፈጠርን ሰዎች እግዚአብሔርን ጨርሶ መምሰል አንችልም። መጀመሪያም በምሳሌው በመልኩ ነበር የፈጠረው፣ ያን በኃጢአት አበላሸን። አሁን ደግሞ የሚጠበቅብን ይኸው ነው። ያንን መሆን የምንችለው በመንፈስ ቅዱስ አማካኝነት ነው። ልብስን ማጠብ፣ ልብሳቸውንም ይጠቡ አለ። ወደ ህይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿን ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው ይላል ራእይ 22:14። አማርኛውም እንግሊዝኛውም ትርጉም በብዛት የሚለው እንደሱ ነው። ከጥንቱ ትርጉሞች አንዱ የኪንግ ጄምስ፣ ሌሎችንም ትርጉሞች ስታዩ ትእዛዛቱን የሚፈጽሙ ይላል። ጌታን የሚሰማ ጌታን የሚታዘዝ ለፈቃዱ የሚገዛ ሰው ብፁዕ ነው። ጠባዩ ባህሪው ሁሉ ይለወጣል። ስለዚህ ህዝቡ ራሱን ቀድሶ ልብሱን አጥቦ ሲዘጋጅ እግዚአብሔር በሲና ተራራ ወረደ። አሁን የመንፈስ ቅዱስን መምጣትና ለህጉ መምጣት ህጉ ሊሰጥ ሲመጣ የሆኑትን ነገሮች እንድናነጻጽር ፈልጌ ነው። እስቲ እንይ፣ በወረደ ጊዜ ምንድነው የሆነው? እንዲህም ሆነ በሶስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ ከባድን ዳመና እጅግም የበረታ የቀን ለመለከት ድምፅ ሆነ። በተራራው ላይ ሆነ። በሰፈሩም የነበሩት ህዝብ ሁሉ ተንቀጠቀጡ። ሙሴን ህዝቡን ከእግዚአብሔር ጋር ለማገናኘት ከሰፈር አወጣቸው። ከተራራው ግርጌ ቆሙ። እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበር። ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበር። ተራራውም ሁሉ እጅግ ይናወጥ ነበር። ዘጸአት 19:16-18 እሳት ነበረ፣ ድምፅ ነበረ፣ የቀንደ መለከትም ይሁን የነጎድጓድ የመብረቅ ጢስ ነበረ። እግዚአብሔር ወረደ። ስለዚህ ቦታው ይናወጥ ነበረ። 430 ዓመታት ሙሉ በግብፅ የባርነት ቀንበር ስማቅቅ ለኖረ ህዝብ ዘጸአት 12:40-41 ላይ ታገኛላችሁ ስንት ጊዜ መኖራቸውን። እዛም ባርነት ከቆየ በኋላ በነፃ እንዲወጣ እግዚአብሔር ካደረገው በኋላ ለዚህ ህዝብ እግዚአብሔር ህጉን ስጦታ ሰጠው። አስምሩበት። ጣዖት አምላኪ በሆነ ህዝብ መካከል ለኖረ ህዝብ፣ በባርነት ቀንበር ስማቅቅ ለኖረ ህዝብ ነፃ ከወጣ በኋላ እግዚአብሔር የሰጠው የመጀመሪያ ነገር ካለ ህጉን ነው። እግዚአብሔር ለህዝቡ ያላቸው በረከቶች በሙሉ በህግ ውስጥ ነበሩ።
ደቀ መዛሙርቱም መንፈስ ቅዱስ እንዲወርድላቸው መዘጋጀት ነበረባቸው። ልክ ህጉን ሊሰጥ ሲመጣ ከሱ ጋር ለመገናኘት ህዝቡ መዘጋጀት እንዳስፈለገው ሁሉ የመንፈስ ቅዱስ ስጦታ ከመቀበላቸው በፊት መቀደስ፣ ልብሳቸውን ማጠብ፣ መዘጋጀት ነበረባቸው። እንዴት ነው የተዘጋጁት? በጸሎት፣ በንስሐ፣ በአንድነት አንድ አልነበሩም። አንዱ በቀኝ ልቀመጥ በግራህ ልቀመጥ እያሉ እናታቸው የያዘች እየመጣች ትጠይቃለች። ይሁዳ ገንዘብ ያዥ መሆን ይፈልጋል። ሳይሆንለት ሲቀር በሰላሳ ብር ሸጠው። ጌታ ኢየሱስ ክርስቶስ ቢመክራቸው ብነግራቸው የማይገባቸው የተለያየ የተከፋፈለ ሀሳብ ያላቸው ለውጥ የማያቸው ካፉ እየተማሩ ተአምራቱን ድንቁን እያዩ ያልተለወጡ ሰዎች ነበሩ። ያንን ሁሉ በንስሐ በጸሎት ጸሎት ዝም ብሎ የልማድ ጸሎት አይምሰላቸው፣ በእንባ ያ የሚቀጣጠል እሳት በውስጣቸው ተፈጥሮ የማይዳፈን እሳት እስኪያገኙ ድረስ ለውጡን እስኪያገኙ ድረስ መንፈሳዊ ስጦታን መንፈስ ቅዱስ እስኪወርድላቸው ድረስ ይጸልዩ፣ ያነቡ፣ አንድ ሆነው በንስሐ ወደ እግዚአብሔር ይቀርቡ፣ ይተጉ ስለነበረ መንፈስ ቅዱስ ወረደ። መንፈስ ቅዱስ ደግሞ በአዲስ ኪዳን ጊዜ ለነበረው ህዝቡ የእግዚአብሔርን በረከት በሙሉ የያዘ ስጦታ ነበረ። ስለዚህ ነው መንፈስ ቅዱስ ለምን ያስፈልጋል? ለሁሉም ነገር፣ ከእግዚአብሔር የምንፈልገው ነገር በሙሉ የእኛ የሚሆነው ለመንፈስ ቅዱስ ቦታ ስኖር ነው። በህይወታችን በዓለ ሀምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደምነጥቅ አውሎ ነፋስ ተመልከቱ። ያኔ ህግ ሲሰጥም እንደዚህ አይነት ነገር ነበር። ከሰማይ ድምፅ መጣ፣ ተቀምጠውበትም የነበረውን ቤት ሞላው። እንደ እሳትም እግዚአብሔር በእሳት ስለወረደ ተራራው ይጤስ ነበር አለ አይደለ? የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው። የሐዋርያት ሥራ 2:1-4 መንፈስ ቅዱስን ከእግዚአብሔር ህግ፣ መንፈስ ቅዱስን ከእግዚአብሔር ቃል መለየት አይቻልም። ህጉን የማይጠብቅ በመንፈስ ቅዱስ አማካይነት የተጻፈውን ቃል የማይታዘዝ የማያምን ማንም ቢሆን በመንፈስ ቅዱስ አይሞላም። ይሄ በተገለጸው ነገር አንጻር ነው። ነገር ግን እዚህ ላይ አንድ ነገር ማለት ፈልጋለሁ። መንፈስ ቅዱስ እግዚአብሔር ነው። እግዚአብሔርን እንዲህ አይነት ሰው ላይ ብቻ ውረድ፣ እንዲህ አይነቶቹ ጋር እንዳትሄድ ብዬ ትእዛዝ ልሰጥ አልችልም እኔ። እግዚአብሔር የሚያደርገውን ያውቃል። አንዳንድ ጊዜ ጨርሶ ሊሆን የማይገባ የሚመስለንን ነገር ያደርጋል። ምክንያት አለ። እሱ በምክንያት የሚያደርገው ነገር አለ። ነገር ግን መንፈስ ቅዱስ ወርዶ አድሮበት ሕይወቱ ተለውጦ የእግዚአብሔርን ስራ መስራት የሚችለው መንፈስ ቅዱስን ራሱ የሚያምን ሕጉን የሚጠብቅ ቃሉን የሚያምን በቃሉ መሰረት የሚኖርና ግማሹን ጥሎ ግማሹን የማይቀበል ሲሆን ብቻ ነው። በዛ ነሳው ነው መንፈስ ቅዱስ የሚሞላው፣ በሌላው አይሞላም። ግን የማይመስል ነገር በሚሆንበትም ጊዜ ሲያደርግ ምክንያት አለው ያልኳቸው ያለፈ ጊዜ ያነበብኳቸውን ነገሮች አስቡ። አንደኛውን የምታገኙት 1 ሳሙኤል 19:19-24 ላይ ነው። ሳኦል እግዚአብሔር የጠራው የቀባው ሰው ነበር፣ የህዝቡ ንጉስ እንዲሆን። ነገር ግን ስልጣኑን ከያዘ በኋላ ልቡ እየሸፈተ መንገድ እየለቀቀ ሄደ። እራሱ በእግዚአብሔር ትእዛዝ ያጠፋቸውን ጠንቋዮች እስኪፈልግ ድረስ ተመልከቱ። ሰው ሲዋረድ የእግዚአብሔር መንፈስ ስርቅበት ምን መፍትሄ ፍለጋ ነው ጠንቆላ ጋር የሄደው? እግዚአብሔር ያረዳውን እግዚአብሔር ያላደረገውን ነገር ጠንቋይ እንዲያደርግ ነው? ሰይጣን እንዲያደርግለት ነው? አያደርግም። እንደዛው ነው ያለው። ደግሞ የሚገርማቸው ሰይጣን ራሱ በህልም በኡሪም በቱሚም አልገለጥለት አለ፣ በራእይ አልገለጥለት አለ። ምክንያቱም እግዚአብሔርን አልሰማ አለ። እንደውም የሚረዱትን ሰዎች ሁሉ ትክክለኛውን የሚያደርጉትን ለመግደል ሁሉ ሙከራ ያደርግ ነበር። አንዱና ዋነኛው ዳዊት ነበረ፣ እግዚአብሔር የጠራው ሰው፣ እንደ ልቤ ያለው ሰው። አጋንንት እያወከው ሙዚቃ እየተጫወተ አጋንንቱ ይለቀው ነበር፣ ጭንቀቱ ከሱ ይሄድ ነበር። ያንን ሰው ሊገል ይፈልግ ነበር። ተመልከቱ፣ ሁሉን የነሳው ሰው ከእግዚአብሔርም የራቀ ክፉ መንፈስ የሚያስጨንቀው የሚያግዘውን ሰው ሙዚቃ እየተጫወተ
ህመሙ ስቃ እንዲቀንስለት የሚያደርገውን ሰው መግደል የሚፈልግ እንዲህ አይነት ሰው ዳዊትን ፍለጋ ለመግደል ይሆናል። አሁን ሲሄድ መልእክተኞቹን ላከ ያለበት ተነግሮ እና መልእክተኞቹ ሲደርሱ ሳሙኤል ይመራል፣ የነቢያት ልጆች ትንቢት ይናገራሉ፣ ዳዊትም እዛ አለ። እነዛ መልእክተኞቹ ሲደርሱ እነሱም እዛው ትንቢት መናገር ጀመሩ። እንዴት እንዲህ ይሆን? ተመልከቱ፣ መንፈስ ቅዱስ መውረድ ያለበት ቅድም እንዳልኩት ህጉን በሚጠብቁ ቃሉን በሚያምኑ እሱ በሚታዘዙ እሱን ራሱ በሚያምኑና በሚፈሩት ብቻ ነው። ይሄ እውነት ነው። ነገር ግን አንዳንድ ጊዜ እንደነዚህ አይነት እነዚህ ሰዎች እግዚአብሔርን የሚፈሩ አልነበሩም። ግን ትንቢት ሲናገሩ መንፈስ ቅዱስ የወረደበት ምክንያት ባሪያውን ዳዊትን ልጠብቅ፣ ሳኦልንና የሳኦልን አጋዦች ደግሞ ሊያሳፍር ነው። ከተመለሱም ልረዳቸው፣ የማይመለሱ ከሆነ ግን ያው ምን ያደርጋል። ግን ህዝቡን መጠበቅ አለበት። ሌሎችም ላከ ሶስት ጊዜ። ሶስቱም የደረሱት ትንቢት ተናገሩ። ከዚህማ እንዴት እንዲህ ይሆናል ብሎ ራሱ ተናዶ ያለውን ኃይል ሁሉ ይዞ ሲሄድ መንገድ ላይ ሲጠይቅ እዚያ ነው አሉ። ገና ሳይደርስ መንገድ ላይ ትንቢት መናገር ጀመረ ራሱ። የእሱን አንብቦ አሁን የጠቀስኩትን ጥቅስ አንደኛ ሳሙኤል 19:19-24 መንገድ ላይ ገና ሲደርስማ ጭራሽ ክብሩ ሁሉ ከሱ ተገፎ ልብሱን አውልቆ ራቁቱን እንደ ግንድ ተጋድመው አለ አደረ። ትንቢት ተናገረ። ይህ ሰው የእግዚአብሔር ሰው ስለሆነ ነው? ፈራ እግዚአብሔር ስላለው ነው? አይደለም። እግዚአብሔር ምክንያት ነበረው። አንድን ዳዊትን ሊያድን፣ የነቢያትን ልጆች ሊያድን፣ ሁለትም ደግሞ ሳኦል የሚመለስ ከሆነ ሳኦልንም ሊረዳው። ግን ሳኦል አልተመለሰም እንደምታውቁት። ባላምን አስብ። ባላም ነቢይ ተብዬ ነበር። ነገር ግን ገንዘብ፣ የጥንቆላ ገንዘብ ተመኘ፣ ክብር ተመኘ፣ እምነቱን ህይወቱን መሸጥ ፈለገ። አትሂድ አለው እግዚአብሔር። እንግዲህ እያጉረመረመን ቢሆን አትሂድ ተብያለሁ አለ። ሄዱ። ተመልሶ ደግሞ በሌላ መልክ ከባድ ሽልማት፣ ከባድ በረከት፣ ከባድ ስጦታ እንደሚያገኝ የሚጠቁም መልክ ይዘው ትልልቅ ስልጣን ያላቸው ሰዎች ቢመጡ አሁንም ጠይቃለሁ አለ። ምን መጠየቅ ያስፈልጋል? እግዚአብሔር አትሂድ ካለ አትሂድ ነው። እግዚአብሔር በየቀኑ ሀሳቡን የሚለውጥ አምላክ አይደለም። በልቡ ያለውን ነገር ስለተመኘ ያንን ላድርግ ብሎ ነው የጠየቀው። ላድርግ አድርግ፣ ግን አልከለክልህም፣ አላስገድድህም ማለት ነው። ሂድ አለው። ሲሄድ መንገድ ላይ ሰይፍ ይዞ ቆመ መልአክ። አይኑ ታውሯል፣ አያይም። አህያይቱ ግን አየች። አህያ አንዳንድ ጊዜ ከሰው ይሻላል። ተናገረች እኮ አህያ። እንዴት ነው አህያ ስትናገር? ክርስቲያን መሆኗ ነው? እግዚአብሔር ሲፈልግ አህያን ማናገር ይችላል። እግዚአብሔር ሲፈልግ ድንጋይን ማናገር ይችላል። እግዚአብሔርንና ስራውን መወሰን አልችልም፣ እኔ በዚህ መንገድ ብቻ ነው ማለት አልችልም። ግን በመጽሐፍ ቅዱስ የተገለጸውን በምናይበት ጊዜ አንድ የእግዚአብሔር ሕዝብ የእግዚአብሔርን ስራ ለመስራት፣ የእግዚአብሔርን ስም ለመጥራት፣ በእግዚአብሔር መንገድና መንፈስ ለመመላለስ ሲፈልግ ከእግዚአብሔር ቃል ውጭ መሆን የለበትም። እና ሌላ ሶስተኛ ምሳሌም አለ። ኃላፊነት ሲሰጥ ለዚያ ኃላፊነት እንድንበቃም መንፈስ ቅዱስ ሊልክልን ይችላል። ራሱ ሳኦል ሲመረጥ ምንም ነገር የማያውቅ ጀሌ ይመስላል። አህያ ፍለጋ ከሄደበት ሳሙኤል አገኘው፣ ጠራው፣ ቀባው። ሲቀባ እንደውም ሌላ ሰው ሆነ፣ ትለወጣለህ፣ የእግዚአብሔር መንፈስ በኃይል ይወርድብሃል አለ፣ ለአገልግሎቱ እንዲበቃ እኔና እናንተንም ለአገልግሎት እንድንበቃ ይሾማል። ታዲያ በዛ አልቀጠለም። መንፈስ ቅዱስን በሱ መኖር አይቀጥልም። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ የሚለው ኤፌሶን 4:30 ለዚህ ነው። ካሳዝን እንዲጠቀምብህ፣ እንዲመራህ፣ እንዲሞላብህ፣ እንዲባርክህ ካልፈለግ ትተው ይሄዳል። ቅዱስ መንፈስን አትውሰድብኝ ይላል ታውቃላችሁ፣ መዝሙር 51። ስለዚህ መንፈስ ቅዱስ በሙላት የሚመጣው በታማኝ ሰዎች፣ ሕጉን፣ ቃሉን፣ ስርዓቱን በሚጠብቁ ሰዎች ነው፣ በማንም አይደለም። በሚክዱ ተሽሯል በሚሉ አናውቅም ቀርቷል በሚሉ የሚፈልጉትን እየለቀሙ እየወሰዱ ሌላውን ነገር በማይፈልጉ ሰዎች ላይ አይደለም። ወደ ሲና ተራራ ስንመለስ
አሁንም እነዚህን ነገሮች በሙሉ አላነብም፣ ግን አንዳንድ ነገር እንድታዩ ፈልጋለሁ። ይህ ህጉ የተጻፈው በእግዚአብሔር እጅ ነው፣ በእግዚአብሔር ጣት ነው ይላል። በእግዚአብሔር ጣት የተጻፉትን ሁለት የድንጋይ ጽላቶች ሰጠኝ። ዘዳግም 9:10 እዩ። ይህ የእግዚአብሔር ጣት የሚለው በአዲስ ኪዳን ምን ማለት ነው? የእግዚአብሔር ጣት ራሱ ሉቃስ 11:20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆነ ከእንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች አለ። ምን ይሁን የእግዚአብሔር ጣት? አሁንም ተመልከቱ፣ ተመሳሳይ ሌላ ጥቅስ ሰጣቸዋለሁ። በእግዚአብሔር ጣት ያለውን ቃል ብቻ የሚለውጥ ሌላው አሁን ያነበብኩት እንዳለ ያለ ይህን ጥቅስ ማቴዎስ 12:28 እኔ ግን ልክ እንደ ቅድሙ በእግዚአብሔር ጣት ያለውን ቦታ በእግዚአብሔር መንፈስ አጋንንትን የማወጣ ከሆነ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። ተመልከቱ፣ እንዳለ ሁሉ ነገር አንድ ነው። የእግዚአብሔርም መንፈስ የእግዚአብሔር ጣት ነው። ስለዚህ እግዚአብሔር ህጉን በጣቱ ጻፈ ስል፣ ጌታችንም አጋንንትን በእግዚአብሔር ጣት አወጣው ስል፣ በመንፈስ ቅዱስ አማካኝነት ህጉ ተጻፈ። ጌታ ያደረገውን ሁሉ ያደረገው በመንፈስ ቅዱስ አማካኝነት ነበር ማለት ነው። ለዚህ ነው አብ ወልድ መንፈስ ቅዱስ አንድ አምላክ ነው እግዚአብሔር ነው የምንለው። ስለዚህ እግዚአብሔርንና ህጉን እግዚአብሔርና ቃሉን የሚቃረን ሊሆን አይችልም ማንኛውም ነገር። ሙሴም አሁን መጣና የህዝቡን ሽማግሌዎች ጠርቶ እግዚአብሔር ያዘዘው ይህ ቃል ነው ብሎ ሲናገር ምን አሉ? ዘጸአት 19:7-8 ሁሉም አንድ ሆኖ በአንድ አፍ እናደርጋለን ያለውን ሁሉ አለ። ሶስት ጊዜ ነው ያሉትና ሶስቱንም ጥቅሱን ብቻ ልስጣቸው። ሁሉም አንድ ሆኖ በአንድ አፍ ዘጸአት 19:7-8 ዘጸአት ምዕራፍ 24:3 ዘጸአት ምዕራፍ 24:7 ሶስት ጊዜ እናደርጋለን እግዚአብሔር ያለውን እንታዘዝማለን አሉ። ነገር ግን አልታዘዙ፣ አላደረጉም። ቃል ኪዳኑን አፈረሱ። ሁልጊዜ በማፍረሳቸው ባለመታዘዛቸው ችግር ውስጥ ይገቡ፣ ይማረኩ፣ ይቸገሩ ነበር። 70 ዓመት ሁሉ ምርኮ ተማርከው ሌላም ችግር እየደረሰባቸው ከመጡ በኋላ ረጅም ጊዜ ቆይቶ እግዚአብሔር ያለውን በሕዝቅኤል ማንበብ ትችላላችሁ። የተወሰነ ነገር ላንበብ። እግዚአብሔር ሕዝቅኤል ምዕራፍ 36:22-27 አንብቡ። እኔ ግን ሁሉን አላነብም። ጥሩ ውሃ እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። እንዴት አድርጎ ነው ይሄን የሚያደርገው? እንዴት አድርጌ አደርጋለሁ አለ። የሚገርመው አዲስ ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩን ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ። እነዚህ ሁሉ አንድ ቀን ማንበብ ያለው እሺ ይሁኑ፣ ግን ምንድን ነው እሱ አሁን እያደረገ ያለው? መንፈሴን በውስጣችሁ አኖራለሁ፣ በትእዛዜም አስከዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ። መንፈሴን በውስጣችሁ አኖርና ከዚህ በፊት እናደርጋለን ብላችሁ ቃል ከገባችሁ በኋላ ያፈረሳችሁትን ሕጌን ትጠብቃላችሁ። ሕጉም በድንጋይ ተጽፎ የነበረውን በልባችሁ እጽፋለሁ። ዕብራውያንን አንብቡ። በመንፈስ ቅዱስ በልባችሁ እጽፋለሁ፣ መንፈስ ቅዱስን በልባችሁ አኖራለሁ፣ ሕጉንም በልባችሁ አደርግና በዚያ ሕግ መሰረት እንድትሄዱ አደርጋለሁ። ኤርምያስ 31:33 ደግሞ ሌላም ብዙ ጥቅስ አለ። መቼም አንብቡ። በዚህ አይነት ሁለቱንም ነገሮች እንድታዩ ፈልጋለሁ። ስለዚህ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ ከቃሉ ከሕጉ ተለይቶ የሚታይ አይደለም። አሁን ወደ አዲስ ኪዳን ስንመጣ እንግዲህ የዛሬ አርዕስታችን መንፈስ ቅዱስ የሚሰጠን ለምንድን ነው የሚል ነው። እስካሁን ከተናገርነው ራሱ ነጥቦችን አውጥታችሁ ካልሆነ መቼም ዝም ብላችሁ ነው የምትሰሙት ማለት ነው። እነዚህ ሰዎች ቅድስና እንዲኖሩ እግዚአብሔር ያላቸውን ማድረግ እንዲችሉ አቅም የሚሆናቸው ጉልበት የሚሆናቸው መንፈስ ቅዱስ ነበረ። ያንን አላደረጉም። በራሳቸው እናደርጋለን እንታዘዛለን አሉ፣ አፈረሱ። አሁን ግን የሚያስችላቸው በውስጣችሁ መንፈስ ቅዱሴንም አኖራለሁ
ትእዛዜንም እጽፋለሁ በትእዛዜ አስከዳችኋለሁ አለ። ዛሬም ወንድሞቼና እህቶቼ ችግራችን በእግዚአብሔር ቃል በእግዚአብሔር ስርዓት መሰረት መኖር ያለመቻል ከሆነ ያንን እንድናደርግ የሚያግዘን የሚረዳን ፈቃደኛ ከሆን እሺ ካል መንፈስ ቅዱስ ነው። መጥምቁ ዮሐንስ ሉቃስ 1:13-15 ስታነቡ አትፍራ ጸሎት ተሰምቶልሃል አለው መልአኩ ለአባቱ ለዘካርያስ። እሺ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙን ዮሐንስ ትለዋለህ፣ በጌታ ፊት ታላቅ ይሆናል፣ የወይን ጠጅና የሚያሰክር መጠጥ አይጠጣም። እቺን አስምሩባት፣ ሌላ ጊዜ በደንብ እናያለን። በጠጅ አትስከሩ መንፈስ ይሙላባችሁ፣ ለምን እንዳነጻጸረው ሌላ ጊዜ በደንብ እናያለን። ሌሎችም ጥቅሶች አሉ። አይጠጣም፣ ገናም በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል። ለምንድን ነው መንፈስ ቅዱስ ሊሞላበት ያስፈልገው? ዛሬ ለእኔ መንፈስ ቅዱስ እንዲሞላብኝ የሚፈልገው ለምንድን ነው? የዚህ ሰው ስራው ምንድን ነው? የጌታ መንገድ ጠራጊ ነበር። እሱም እንደመጣ እንደውም እንደምታውቁት ብዙዎችን ወደ ጽድቅ እንድመልስ ሁሉ ይላል። የአባቶችን ልብ ወደ ልጆች፣ የልጆችን ወደ አባቶች፣ ለክርስቶስ ለመጀመሪያው ምጽአት ህዝቡን እንዲያዘጋጅ ነበር በመንፈስ ቅዱስ የተሞላው። ለሌላ ጉዳይ አይደለም። እዚህ ዛሬ ለምን ያስፈልጋል? ለእኛም እንደዚሁ ብዙዎችን ወደ ጽድቅ እንዲመጡ እንድናደርግ፣ ልባቸው እንዲለወጥ፣ ፈርሃ እግዚአብሔርን እንዲያገኙ፣ እንዲፈሩ፣ ንስሐ እንዲገቡ፣ ጌታን እንዲያምኑ፣ እንዲድኑ ለማድረግ ነው። ከዛ ውጪ ለሌላ በየቤተ ክርስቲያኑ የሆንን ዝም ብለን እንድንጫጫ አይደለም። ለዚህ አይደለም አላማው። በዛን ጊዜም የተንጫጩ መስሏቸው ያፌዙባቸው ሰዎች ነበሩ። አልተንጫጩም። ከ15 ሀገሮች ለመጡ ሰዎች በየቋንቋቸው ነው የተናገሩት። ዛሬ እንዲህ አይነት ልሳን በብዛት አላይም እኔ። እና ዮሐንስ ምን አለ? ይህን ሁሉ እንዲሰራ በመንፈስ ከተሞላ በኋላ እኔ ለንስሐ በውሃ አጠምቃችኋለሁ። ጫማውን ይሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣ ግን ከእኔ ይልቅ ይበረታል። ለምን? እሱ በመንፈስ ቅዱስ በእሳትም ያጠምቃቸዋል። ማቴዎስ 3:11 ጌታችን ከሙታን ልክ እንደተነሳ በሐዋርያት 11:5 ላይ ምን አለ? ዮሐንስ በውሃ ጥምቀት አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። በበዓለ ሃምሳ ተፈጸመ ይሄ። በመንፈስ ቅዱስና በእሳት ተጠምቀው የእግዚአብሔርን ቃል በኃይል በድፍረት በግልጽነት አወጁት። የእግዚአብሔርን ታላቅ ስራ ሰው ሁሉ መስማት ቻለ። የሰሙትም አምነው በቀን 3000 በቀን 5000 ተጠምቀው ለጌታ ሕይወታቸውን ሰጡ። ይህ ተስፋ የተሰጠው በመንፈስ ቅዱስና በእሳት የመጠመቅ ተስፋ ለእኛም ጭምር ነው። አገልግሎታችን ውጤት የሚኖረው ፍሬ የሚኖረው መንፈሳዊ እድገትና ጽናት የምናገኘው ቃሉን በኃይል በግልጽ መስበክ የምንችለው ነፍሳት የሚድኑት በመንፈስ ቅዱስ ስንሞላና በመንፈስ ቅዱስ ስንመራ ብቻ ነው። ከዚህ ውጪ ሌላ መንገድ የለውም። ሌላ ሳ ለምንድን ነው የሚያስፈልገን መንፈስ ቅዱስ? አረ ብዙ ነው ጉዳዩ። ምናልባት ዛሬ ትንሽ የተወሰኑ ደቂቃዎችን አሳልፍ ይሆናል። እናንተም እንደምትታገሱኝ አምናለሁ። የመጀመሪያውን ጥቅስ ለምን እንደምሰጠን ከሚያሳዩ ነገሮች አንደኛ ቆሮንቶስ ምዕራፍ 3:1-4 እንድናነብ ፈልጋለሁ። አንደኛ ቆሮንቶስ ምዕራፍ 3:1 ጀምሮ እኔም ወንድሞቼ ሆይ የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም። እውነት አይደለም? በመካከላችንም ከእውነት ነው። አንድ ቀንም ተናግሬያለሁ። ጠንከር ያለ ነገር የተነገረ እንደሆነ ተግሳጽ እንኳን የተደረገ እንደሆነ በጥፋቱ ሰው ያኮርፋል። ምክንያቱም ገና ልጅ ነው፣ ገና ስጋዊ ነው። የእግዚአብሔር ቃል ለተግሳጽ፣ ለዘለፋ፣ ልብን ለማቅናት፣ በጽድቅ ላለ ምክር ለማጽናናት ይጠቅማል ይላል ጢሞቴዎስ። እዚያ ያልደረስነን። ስለዚህ እዚያ እንድንደርስ መንፈስ ቅዱስ ያስፈልገናል። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። እሽሩሩ እየተባለ አይደል የምንኖረው? እንዳያኮርፍ ሰው እንዳያፈነግጥ መልሶ እንዳይመጣ ለእኔ ስልኩ አይደል የምመጣው።
አንዳንዶቻችሁ ትዝ ይሆናል፣ አንዳንዶቻችሁ ምን አይነት አገልጋይ ነው ሰውን የማያስተባብል ትሉ ይሆናል። በሉ የፈለጋችሁትን ህይወታችሁን ማዳን የምትፈልጉ ከሆነ ጌታን የምታምኑ ከሆነ ጌታን የምታውቁ ከሆነ ከጌታ ማንም እኮ ሊለየን አይችልም። ታሪኬን ብነግራችሁ በጣም ትገረሙ ነበር። አልናገርም፣ አሁን የምስክርነት ጊዜ አይደለም። ምስክርነትን ብዙ ጊዜ ለመስጠት አልፈልግም። ጌታን ባላውቅ ኖሮ ይችን እውነት ባልረዳ ኖሮ በዚህ ቤተ ክርስቲያን በፍጹም ስሜንም አታስታውሱም ነበር፣ አልመጣም ነበር። ገና ልጅ እያለሁ የመጨረሻ ድሃና ችግረኛ ነበርኩ። የዶርካስ አንደርዌር እንኳን አላገኘውም። ሀብት ላላቸው ይሰጥ ነበር። ያ በዚያና በጥቅም በስልጣን በምናምንቴ የመጣው ሰው ቢሆን ኖሮ እዚች ቤተክርስቲያን አልቆየም ነበር። ያ ሁሉ እየተደረገ ምንም ነገር ሳላገኝ እዚህ ቤተክርስቲያን የቆየሁት እውነት ስለተረዳው ነው። እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል። ስለዚህ ሰው እሽሩሩ በሉኝ፣ ዳቤ አስተምሩኝ፣ አጉርሱኝ፣ አብሉኝ። ለምን እድሜ ልካችንን በቤቱ ኖረን ለምንድን ነው የማናደርገው? ስጋዊነት እንዲህ አይነት ስለሆንን ነው መንፈስ ቅዱስ የሚያስፈልገን። በዚህ ከቀጠልን እንጠፋላ። ገና ስጋውያን ናችሁ፣ እስካሁን ድረስ ገና አትችሉም። ቅናት፣ ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰው ብቻ መሆናችሁ አይደለምን? ይሄ የምትገርም ቃል ነች፣ ሰው ብቻ። እኛም ክርስቲያን ሳንሆን ሰው ብቻ ነን። ብዙ ጊዜ እኔ ከሰሜን እኔ ከደቡብ ነኝ። ከደቡብ ከመጡት ጋር ነው መታገል እንትን ማለት ያለብን፣ መቀላቀል ያለብን፣ መደጋገፍ ያለብን፣ መቀራረብ ያለብን። እኔ ከምዕራብ ነኝ፣ እኔ ከምስራቅ ነኝ። ዘረኝነት እንዴት ያለ ምሰሶ! በሩቅ የሚታይ እኮ ዘረኝነት አለ። እንኳን በውስጥ ቋንቋ አንዱ የሌላውን ለመናገር እስኪጸየፍ ድረስ ኢትዮጵያዊ አይደለሁም እስከ ማለት ድረስ እንዲህ አድርጎ መጽሐፍ ቅዱስ ይዞ ደግሞ መድረክ ላይ ቆሞ ያጭበረብራል። ማንን ማንን ነው የሚያለን? የማያቅ ሰምቶ የማያቅ ተምሮ የማያቅ ቋንቋን የማይችል ሰው ነው። በየቋንቋው ይናገር፣ ግድ የለም። እኔ የማንም ቋንቋ ከማንም ቋንቋ ይበልጣል እያልኩ አይደለም። እኔም አማርኛ የምናገረው አማራ ስለሆንክ አይደለም፣ ተምሬ ነው፣ ለፍቼ ነው። መግባሪያ ነው ቋንቋ። ቋንቋ እንኳን መናገር እስኪጸየፉ ድረስ ከዛ ቤተ ክርስቲያን አለ፣ መስቀል አለ፣ መጽሐፍ ቅዱስ አለ። በቃ እኛም ክርስቲያን ነን። የትኛው ክርስቲያን መንፈስ ቅዱስ እንደሌለን የሚያሳይ ይሄ ነው። የአጵሎስ የምዕራብ በየቋንቋችን የምንሰብክበት ለገጠሩ ሕዝብማ አዎ፣ ቋንቋውን ስለማይችል ያስፈልጋል። ቋንቋውን የሚችል እዚህ ሀገርም መጥቶ ጭምር እግዚአብሔር ይቅር ብለን እንዲህ አይነት በቁም የሞትን ስለሆን የጠነባን ስለሆን መንፈስ ቅዱስ ያስፈልጋል። እንድንነቃ፣ እንድንድን፣ እንድንፈወስ ያለዛ ይጣፋሉ። ልንገራችሁ እዚህ አንድ ሊሆን የማይችል እዚህ ወንድምና እህት መሆን የማይፈልግ የሚያስመስልና የሚያጭበረብር በዘርና በጎጥ በሰፈር የሚከፋፈል ህዝብ ወደ እግዚአብሔር መንግስት ጨርሶ አይገባ። ከዚህ የተነሳ ነው የሚያስፈልገው። ሰነፎች ስለሆንን ነው ይላል ደግሞ ማቴዎስ 25 አንብቡ። አስሩም አንድ አይነት ናቸው። አለባበሳቸው የያዙት ሻማ ወይም ክብሪትና ማነው ፋኖስ በሉት የፈለገ መጽሐፍ ቅዱስ ይዘዋል። ክርስቲያኖች ናቸው፣ ድንግሎች ናቸው። ከሴት ጋር ያረከሱ እንግዲህ ከወንድ ጋር ያረከሱ እንበላቸው። እነዛ ግን ምን አይነት ናቸው? ሁሉም ደከሙ፣ ሁሉም ተኙ፣ ሁሉም ተቀሰቀሱ። ስነሱ አምስቱም አበሩ። ሻማውን አዘጋጅተው ክብሪቱን አዘጋጅተው አበሩ። የአምስቱ ግን መጥፋት ጀመረ። መንፈስ ቅዱስ አንድ ጊዜ ያገኘን ለዘላለም እየበራ ይኖራል ብላችሁ የምታስቡ ሰዎች አላችሁ፣ ተሳስታችኋል። መጥፋት ጀመረ። ጋዊነታችን እያየለ አሁን ያልኳችሁ ጎጠኝነት፣ ዘረኝነት፣ ያለ ማስተዋል፣ ያለ መገዛት መንፈስ ቅዱስን እለት እለት ማሳዘን እየበዛ ሲሄድ መንፈስ ቅዱስ ይጠፋል ከኛ። ስለዚህ አበድሩን አሉ፣ አካፍሩን። መንፈስ ቅዱስ ማካፈል አይቻልም፣ መግዛት መሸጥ አይቻልም። ሂዱና ግዙ ስሏቸው ሱቅ መሄዳቸው ራሱ በጣም ይገርመኛል። የምር ሰነፎች፣ የምር ሞኞች፣ የምር የተበላሹ ሰዎች መሆናቸውን በዚህ ታውቃላችሁ። ሊገዙ ይሄዱ ይላል። እስኪመጡ ጌታ የተዘጋጁትን ይዞ ገባ። ሲመጡ እንደውም አመፀኞች ተባሉ። ህግ የማታ ህገ ወጥ እኮ ማለት ነው፣ ሎውሌስ። እንዲህ አይነት ስለሆነ ጌታ ያስፈልገናል።
መንፈስ ቅዱስ በየዕለቱ መመቅ አለብን፣ በየዕለቱ መሞላት አለብን። ዕቃ ላይ ውሃ እንደሚቀዳ አይደለም። ሁልጊዜ እሱ ኃላፊ እንዲሆን በሕይወታችን የምናደርገውን ሁሉ እንዲመራ ለእሱ ጨርሰን መሰጠት ማለት ነው። ይህን ካላደረግን አንድ ጊዜ ስናምን ተሰጥቶናል በቂ ነው የምንል ከሆነ ይጠፋል ማለቱ። ሌላ ደግሞ ለብ ያልን ስለሆነ ራእይ ምዕራፍ 3:14 ጀምራችሁ አንብቡ። አሁን ያን ሁሉ እያነበብኩ ላሳድራችሁ አልፈለግም። የምታውቁት ነገር ነው ግን የማናደርገው። ላዶቄ ስለ ራሷ እንዴት ነው? ተራራ ላይ እኮ ነው ራሷን ቁጭ ያደረገች። ሁሉ አለኝ ሀብታም ነኝ አያለው ምንም አልሻም አይደለም ስለው፣ እውነተኛው ምስክር ደግሞ ተቃራኒ ለብሻ ያለው ስትል ራቁትሽን ነሽ። ራቁቷን ቁማ በሰው ፊት ለብሻ ያለው ጭንቅላቷን አጥታለች ማለት እኮ ነው። አበደች እኮ ማለት ነው። መንፈሳዊ እብደት፣ አእምሮ እሳት ይሉሃል። ይሄ ነው የእኛም ህይወት። ይሄ ነው ጌታ በራድ ወይም ትኩስ በሆንሽ እወድ ነበር፣ ለብ ያለሽ ነሽ፣ ካፌ ተፋለው እንዳንተፋ ትኩስ እንሆን ሊለውጠን መንፈስ ቅዱስ ያስፈልጋል። እንደው በምሳሌነት ነው ይሄ ሁሉ እኮ የሚለው። በጣም ብዙ ነገር ነው። የአምልኮ መልክ አላችሁ ኃይሉን ኪዳችኋል። ዝም ብሎ የይስሙላ ከንቱ አምልኮ ይለዋል ማቴዎስ። እንደውም በከንፈሩ ያከብረኛል ልቡ ከኔ የላቀ ነው። ያን ሁሉ ሊለውጥ ነው መንፈስ ቅዱስ የሚ አምልኳችን በእግዚአብሔር ፊት ተቀባይነት ያለው መዓዛው ያማረ ሽቱ ወደ እግዚአብሔር ፊት የሚቀርብ እንዲሆን ታውቁ የለ መንፈስ ቅዱስ እንዴት እንደምንጸልይ የሚለውን ትናንት ያነበብኩት ጸሎታችን አምልኳችን በእግዚአብሔር ዘንድ ተሰሚነት ተቀባይነት ያለው እንዲሆን ሊያደርግ መንፈስ ቅዱስ ያስፈልገናል። ከሞት እንቅልፍ ሊቀሰቅሰን መንፈስ ቅዱስ ያስፈልገናል። ራቁታችንን ነንና ያንን ሊያለብሰን ሀብታም እንድንሆን መንፈሳዊ ሀብታም እንድንሆን እንደ ላዶቄ እንደው ዝም ብለን ቡራ ከረዮ እያልን እንዳንጠፋ ሊረዳን መንፈስ ቅዱስ ያስፈልጋል። የሞት እንቅልፍ ተኝተናል ይላል አንድ የትንቢት መንፈስ መጽሐፍ። ትንሽ ነገር ላንብብላችሁ። ግሬት ኮንትሮቨርሲ የምታውቁ ሰዎች አላችሁ። 507 ገጽ ላይ የክርስቶስ ወታደሮች እንቅልፋሞችና ግደለሽ የሆኑት ለምንድን ነው ይላል። ከክርስቶስ ጋር የጠበቀ ግንኙነት ስለሌላቸው የመንፈስ ቅዱስ ደሃ ስለሆኑ። በእንግሊዝኛው ደስቲቱት ነው የሚለው። ደስቲቱት ማለት እኮ ቤሳ ደስቲኒ የሌለው ማለት ነው። መንፈስ ቅዱስ አለ ብለን እንኮራለን፣ ጨርሶም የለም። ደሃ ስለሆኑ ነው፣ በመንፈስ ቅዱስ መመራት ስለማይፈልጉ ነው ይላል። ከዚህ ሁሉ ሊያላቅቀን፣ ከዚህ ሁሉ ነፃ ሊያወጣን መንፈስ ቅዱስ ያስፈልገናል። ወደ ተላክንበት ከመሄዳችን በፊት ወንጌልን ከመስበካችን በፊት ምስክሮቹ ከመሆናችን በፊት መንፈስ ቅዱስን መቀበል አለብን። በመንፈስ ቅዱስ መጠመቅ መሞላት አለብን። ያኔ የሌለን ነገር ሁሉ ይኖራል። እርስ በርሳችሁ ተዋደዱ ያለ ሁሉ አሁን ያልኳችሁ ከዚያ ነኝ ከዚህ ነኝ ቋንቋውን ሁሉ እየተጸየፈ መጽሐፍ ይዞ ማጭበርበር፣ ማታለል፣ ማስመሰል ይህ ክፉ መርዝ የሆነ እርግማን ከኛ ይወጣል። ያለዚያ ግን መርዝ የጠጣ ይገለዋል። መርዝ፣ ራስ ወዳድነት። የሚጣሉ የሚቀናኑ ሰዎች ነበሩ ደቀ መዛሙርት። መንፈስ ቅዱስ ሲመጣ ነው የተለወጡት። ስለዚህ አንድ ሰው ምን አለ? ዛሬ መንፈስ ቅዱስ ከመካከላችን ቢወሰድ ኖሮ አለ ከቤተ ክርስቲያናችን 95% መንፈስ ቅዱስ መወሰዱን አያውቁም። በጣም አድርጎ የሚያሳፍር የሚያሳዝን እኮ ነገር ነው። ይሄንን ያለው ዴቪድ የተባለው ዴቪድ ዋትሰን የተባለው ሰው አይ ቢሊቭ ኢን ዘ ቸርች ግራንድ ራፒድስ ሚቺጋን ኤርድስማን 1978 ገጽ 166 ላይ ነው። ይሄ ዝም ብሎ አይደለም። 95% የማያውቅ ከሆነ ዛሬ መንፈስ ቅዱስ እየሰራ እንዳለም የማያውቅ እንዲሰራም የማይፈቅድ ህዝብ ነው ያለን ማለት ነው። ለዚህ መንፈስ ቅዱስ ከምን ጊዜውም በላይ ከምንም ነገር በላይ ያስፈልገናል። በዚያን ጊዜ ነው ትልቅ ለውጥ የምናየው። የኋለኛ ዝናብ፣ የፊተኛ ዝናብ፣ በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ መጠመቅ የሚሉ ብዙ ገና አርዕስቶች አሉ። በዚያ እንማራለን። እግዚአብሔርን አመሰግነዋለሁ ስለነበረን ጊዜ። መንፈስ ቅዱስ ካልመጣ በስተቀር እየመሰለን እንሞታለን። በሞቀ ውሃ ውስጥ አንዲት እንቁራሪት ብትጥሏት ይላል አንድ ሰው ውሃው ዘላ ትወጣ ነበር።
ነገር ግን ለብ ባለ ትንሽ በሚያዝናና ውሃ ውስጥ ከታችሁ ውሃውን ቀስ እያላችሁ እያሞቃችሁ ብትሄዱ ሙቀቱ በዝቶ ወይም ደግሞ ፈልቶ ይገላታል እንጂ ዘላ አትወጣም ብሏል። እንደዚህ አይነት ችግር ውስጥ እንዳንገባ ጌታ እንዲቀሰቅሰን ሁሉን ነገራችንን ለሱ ሰጥተን መንፈስ ቅዱስ እንዲሞላብን በመንፈስ ቅዱስ እንዲመራ መንፈስ ቅዱስ ራሱ መረዳትን ይስጠን። እግዚአብሔር ይባርካችሁ። አጭር ጸሎት ላደርግ። በሰማይ ያለህ አባት፣ ከአንተ ወደ ማን እንሄዳለን? ከአንተ የተሻለ ማን እናገኛለን? አዎ ብዙ ችግር አለብን፣ ብዙ ጥፋት አለብን፣ ብዙ ስህተት አለብን፣ ብዙ ድካም አለብን። ያንንም የማናውቅ ብዙ ነን። አንተ ግን አፍቃሪያችን፣ ወዳጃችን፣ የሞትክልን እንድንጠፋብህ የማትፈልግ አምላክ፣ ደግመህ ደጋግመህ ለልባችን የምትናገር አምላክ፣ ቀስቅሰን፣ አንቃን፣ አስታጥቀን፣ ለውጠን፣ አዘጋጀን፣ እሰጣለሁ ብለህ ቃል የገባህልንን የመንፈስ ቅዱስን ተስፋ እግዚአብሔር ሆይ የኋለኛውን ዝናብ በኃይል በእያንዳንዱ ሳር ላይ አዘንባለሁ ብለሃልና በእያንዳንዳችን ላይ አዝነብልን። ስለነበረን ጊዜ ተመስገን። መጨረሻችን መንግስትህ እንደሆን ያዘጋጀህልንን ቤት ሳንወርስ በሰበብ አስባቡ እንዳንቀር እግዚአብሔር ሆይ የህይወት ኃላፊነታችንን አደራችንን ተቀበል። በሰላም አሳድረን በኢየሱስ ስም አሜን።